Alam, Alam Mtbal, Alam, Alam. Dena Neshwey. Nei zaga kumi. Tembit lnagar hoy. Tanagar exaber sa. Alam keta gar matash. Kaburana ne matash. Kaburana. Kaburana ne matashu. Alam. Minim nagar ay sakalishum. Yellam. Bado. Bado. Even batidar akta chalai chugur. Chugur. Ganzab lai. Economy lai. Chugur. Zanchi alla shubbat agar lai. Hulat balla manta balla alla cho sa wachgar. Anchin wasdo alaman sabat kize. Tufta yas tafu yas daggamu sa wachal. Kazay tanasa. Tidharish bado. Hiyotish bado. Nurosh bado. Rucha bado. Zari. Nanta sa taku balaya chulay tisarra. Inezi nagaralu. Pagetha ba yasusam igzabir yafar so alamin balu. Alam. Anchi betish ullu chugurno. Anchi ndamme tuanyuno. Ehto chishmi ullut. Betu rasu batam migar miserable yone betno. Ene zare anchi lay. Jika no vrasa kati ma robodia. Jo chachun ansu. Yes. Igzabir amlak zare tarikwan kayirallu ale. እግዚአብሔር አምላክ ታሪኳን ቀይራለሁ አለኝ። ታሪኳን ቀይራለሁ አለኝ። አንድ ሰው አሜን አላለም ግን? አሜን። የሚያምን ሰው አሜን ይበል። አንቺ የተካልሽ ሰው ነሽ። ተክደሻል። ብቻሽን ማየው። ወንድም ሴትም ሆነሽ ነው አንቺ ቤት ውስጥ ያለሽው። ትክክል ነው? ትክክል ነው ቃል እናገራለሁ። ቤትሽን ብልትንትን ያደረገውን ጋኔን አይ ፕሮፌሳይ በጌታ በኢየሱስም Yeah, free. Jesus. Jesus. Hey, Braka Badia Vos, Prodia. Alek Lambino. Hageria Madre. We are not a big lesser. Submissit a rabbit. We are a marre. I'll tell the masses. No, cover it. Alam, እንኳን ደሳለሽ ኢየሱስ ክርስቶስ የጠላቶችሽን ኃይል የጠላቶችሽን ጉልበት እንደንጨት ሰብሯል አሜን ሂጂ ይሆንልሻል አሜን እግዚአብሔር አምላክ ታሪክሽን ቀይሯል አሜን ልጆችሽን የምታሳድግበት አቅም እግዚአብሔር ሰጥቶሻል አሜን የጌታ እጅ በላይሽ ላይ ነው አሜን ደስ ይያለሽ ሂጂ ከቦረና ድረስ ነው የመጣችው ዓለምን ፍታት አለኝ ፈታዋል በኢየሱስም ተፈታለች ለጌታ ከፍ ያለ ክብር ብዙ ጊዜ ይጨነግፍባታል አንዲት እህት ያለው መሰረት እግዚአብሔር መንፈስ መሰረት ሁሉም ነገር እየተከታተለ ባዶ የሚያረጋትን ስፒሪት ኮሃላዋ ያለው መሲ መሰረት where is she ስምሽ ማን ነው እ መሰረት ከየት አገር ነው የመጣሽው ከሂርና ከሂርና አንድ ግቢ ያየው የማ ግቢ ነው የራሴ እ የራስሽ ግቢ የራስሽ ግቢ ነው ስምሽ መሰረት ነው አንድ ትልቅ ግቢ ያየው ግቢው ጋር ፊት ለፊት እንደ ትልቅ መንገድ ያየው አንድ መንገድ ያየው እዛ ጋር የስልክ እንጨት ቴሌ ያለው ትልቅ እንጨት አለ አይ ኤሌክትሪክ የሚያልፍበት እዛ ሰፈር ነው ያለሽው ስምሽ መሰረት ነው ጂሰስ ክራይስት ኦፍ ናዝሬት ለጌታ ከፍ ያለ እልልታና ጭብጨባ ስጡ ትልቅ ግቢ ያለው እዛ ውስጥ ነው ያንቺ ቤት ነው ይሄ ያንቺ ቤት ነው እግዚአብሔር አምላክ ብዙ ነገር በህይወትሽ አልፏል ሁሉም ነገር ነው የሚጨነግፈብሽ እየተከታተለ አንድም ነገር ሆኖልሽ አያቅም ከዚህ በፊት ስራ እንኳን ለመስራት ሞከርሽ በራስሽ ስራ ለመስራት የሆነ ቢዝነስ ነገር ለመስራት እሱም ተዘጋ ባዶ በዚህ ላይ ደግሞ የሚገርመው ነገር ሞት ይበዛል በእናንተ ቤተሰብ ውስጥ እግዚአብሔር እንደዚህ አለኝ መስረትን ዛሬ አሜን ዙሪያዋ ያሉትን ጭንገፋዎች ሁሉ በእሳት አቃጥላለሁ ሃሌሉያ ታሪኳን ቀይራለሁ አሜን ሞትን ወደ ኋላ መልሳለሁ አሜን ኢቭን አንቺ ላይ ራሱ በሽታ ያለው አዎ ህመም አለብሽ አዎ ዶክተር የነገረሽ ህመም አለ አዎ ያ በሽታ ረጅም ጊዜ መድኃኒት ወስደሻል አዎ ከዛሬ ጀምሮ አሜን ማጋኒ ቬሮሲያ ላባራዲያማ ጆቼን ያጂ
Jesus. You are free. Elta chimchaba la Jesus. Reba bagandia broko podiamas. Mafatate. Amen amen amen. Ah ujallo. Ai Jesus ye. Masi. Hiji tamarmari. Amen. ባዘል ልብሽ ተሰብሯል አሜን አዎ ብዙ ነገር አቆመሻል አዎ እግዚአብሔር አምላክ አንድ ብሎ ህይወትሽን ሊጀምር ነው አሜን መሰረትን ፈተዋት ብሎኛል you are free አሜን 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 ተባረኪ አሜን እንደው ሀሙላት ነው ማስቆም አልቻልሽ ማን ዝብሮ ይመጣል ነው ብዙ ነገር መቆም ማል መገደብ ያልተቻለ ብዙ ህይወትሽን ያመሰቃቀለውን እግዚአብሔር አምላክ ዛሬ ክላሽ ላይ አንስቷል ለጌታ ክብር ስጪ ደስ ይያለሽ ኢየሱስ ክርስቶስን ያከበርሽ በሰላም ለጌታ ክብር በሰላም ሃሌሉያ አሜን ደስ ይያለሽ ጂጂቴ you are healed ተፈውሰሻል እናዚህ ጋር አንተ ወንድሜ አንተ አስተርጉማል ከየት አገር መጣህ አንተ ከመቀሌ ኦ Jesus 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 ኢየሱስ ይባረክ ጌታ ምን እንዲያረግልት ፈልጋለህ በሰዎችን ወክዬ ነው እዚህ ያለሁት እኛ ቤት እንዳለ የተረበሸ ቤት ነው የተረበሸ ቤት ነው ታላቅ ያልወለደችም ወንድሜ መኪና ተገጭቶ አዲስ አበባ ያሳከምኩት ነው ኦ ትናንት ስመጣ እኔን ይብን ስልኬ ሰርቆኛ ለመለስም ይሄ እዚህ አደረ 3 እሺ ዘሆል ቤት አንድ በቃ የተበታተነ ነው አንዱ ሀረር ነች አንዱ አዲግራት ነች አንዱ ምንም ይሆንላቸው ነገር የለም እናትና አባታችንም በህይወት የሉም እኔም ምርሊት እየፈለኩ ነው ዩኒቨርሲቲ ውስጥ ነው ማስተምረው እሺ ግን ቤተ መንግስት መግባት ፈልጋለሁ ማገልገል ህዝብን ማስተዳደር ፈልጋለሁ ሆ ሆ ሆ ሆ ሆ ቤተ መንግስት መግባት ፈልጋለሁ yes እግዚአብሔር ሰው በጌታ በኢየሱስ ክርስቶስ ምጆቻችሁን ዘርጉ በዘመናቸው በቤታቸው በኑሯቸው ብትንትን የሚያረጋውን መንፈስ ዛሬ አባ በጌታ በኢየሱስ ክርስቶስም ወግቸዋለሁ አሜን ለጻድቃን ምኞታቸው ተሰጣቸዋለች ኃጢያን ግን የፈሩት ይመጣባቸዋል እንደሚል ጻድቃን ተመኝተው አይቀሩም አሜን ተሰጣለች ነው የሚለው አሜን በዚህ ቃል ባረኩ አሜን በኢየሱስ ክርስቶስም አሜን ጂሰስ ያዘው ጂሰስ ኔም ሆኖላል ወንድሜ ሊያስተረጉም መጥቶ ተባርኮ ሄደ you are free ተባረክ ወንድሜ ይሆንላል እግዚአብሔር አምላክ ይባረክ አሜን አንድ ሰው አሜን አላለም ግን ኢየሱስ ክርስቶስን አመስግኑ እስቲ በልልታ በጭብጨባ ኢየሱስ ይባረክ አሜን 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 ከዚህ ከተማ ውጪ ነው የመጣው አዲስ አበባ አለማየው የታመመ ሰው ያለው ህመምተኛ ሰው ያለው አቤት ትወድቃለች ትወድቃለች ናይዝ አታ ታዲያ ጂካ ቱ ፍራዲያማ ካናይ ፕሮፌሰር ፕሮፌሰር ማለት ልናገር ወይ አንድ ሰው እጆቻች ይዛትና አለማየው ናዚጋ ቆም ጂካ ኑፍራ እዛጋ ታች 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 ስማኝ መብራታይል የሚባል ሰፈራ ያለው መብራታይል የሚባል ሰፈራ ምንድነው እዛ ሰፈራ ያለ ወደዛ አካባቢ ነው የሚኖረው አንተ የምትኖረው መብራታይል አካባቢ ነው ኢየሱስ መብራታይል እንደምትኖር ለዚህ ሰው ነግራሃል እዚህ ቤት ያለ ነገርከው አለ አንተ አለማየው ነው የምባለው ብለ ለዚህ ሰዎች ነግራል እዚህ የነገርከው አለ የታመመ ሰው ይዤ መጥቻለሁ ብለ ነግራል መብራታይል ነው የምኖረው ብለሃል እግዚአብሔር አምላክ ከሰው መካከል አንተን ያየበት ዋንኛ ምክንያት ልጅህን በጠራራ ጻይ 6 ሰዓት ተኩል ላይ ወደ ላይዋ የላኩት አጋንንት አለ በጠራራ ጻይ ስትሄድ አጋንንት ገብቶባታል እያዞረ ይጥላታል ይጥላታል ብዙ ወታ ወስጃታለሁ ካና ፕሮፌሰር ትንቢት ልናገር ወይ ተናገር እግዚአብሔር ሰው ትንቢት ልናገር ወይ ተናገር እግዚአብሔር ሰው አምላክ መብራታይል ሰፈር በጠራራ ፀሐይ እዚች ብላቴና ላይ የገባውን ጋኔን 11 አጋንንቶች አስወጣ ይለኛል አይ ፕሮፌሰር በጌታ በኢየሱስ ክርስቶስ አይ ግባ ጂሰስ ኔም ፍሪ ተነሺ ተነሺ ሚሚ ተመልከቱ ቆንጆ ነች ግን በየሄደችበት ትወድቃለች ከዛሬ ጀምሮ አቁማለች ትምርት ቤት ራሱ አቁማለች ትምርት ቤት በዚህ ምክንያት አንቀበልም ብሎ ከዚህ አመት ጀምሮ 2013 አንዴም አያማትም ነፃ ወጣለች ሂድ ለጌታ ክብር ስጥ አለማየው ተጨንቆ ተጠብቦ ወደ ቤታ ቤት በመምጣቱ ምክንያት ዛሬ ክብር አይቷል እግዚአብሔርን አመስግን ሚሚዬ ከዚህ በኋላ አያምሽም ትምርት ትማራለሽ ትልቅ ቦታ ትደርሻለሽ አሜን ትያለሽ ተባረኪ ስታምር ስታምር አሌክስ ኦ ጂሳ ኩራ ዲያማ ናዚ ጋውን ቅባት ትፈልጋለህ መቀባት ትፈልጋለህ እቤት ብዙ ያስቸገረ ነገር አለ ኢየሱስ የተባረከው ገንዘብን ሁሉ ጨርሳል ያልሄድክበት ቦታ የለም ና የካሳ ዘመን ነው ኢየሱስ ውሰድ ኢየሱስ የተባረከው ካሳ አርጎላል
ኢየሱስን አመስግን ሃሌሉያ አሜን አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ